ዘለቱ ይሰግዱ መላእክት ወሊቃነ መላእክት አጋዕዝቱ ኃይላት ኃይላት ወፋኖት መላእክት ሊቃነ መላእክት ፈርተው ተንቀጥቅጠው የሚሰግዱለት የዘመናትና ጊዜያት ባለቤት ዋህደ ባህሪ ስሉስ አካል እግዚአብሔር አምላካችን በዚህ ዕለትና ዓመት በሰላም ስላደረሰን አድርሶም ስላገናኘን ክብር ምስጋና ይግባው። ብፁዕ ወቅዱስ አባታችን አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የዩኒቨርክና የአካባቢዋ ሊቀ ጳጳስ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ያሬድ የሰበካ ጉባኤ የበላይ ኃላፊ የአርሲ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ብፁዓን አበው ሊቃነ ጳጳሳት ወኤጲስቆጶሳት ክቡራን ሊቃውንተ ቤተ ክርስቲያን የየሀገረ ስብከቱ ስራ አስኪያጆች ምክትል ሊቃነ መነኮሳት የአዲስ አበባ አድባራትና ገዳማት አስተዳዳሪዎች ከውጭም ከውስጥም ጥሪ የተደረገላችሁ እዚህ የተገኛችሁ የጉባኤው ተሳታፊዎች ሁላችሁም ምሁራን እንደመሆናችሁ እንደምታውቁት ታላቁ ወንጌላዊ ዮሐንስ በመጀመሪያ መልእክቱ ምዕራፍ 5 ቁጥር 20 ላይ ምስጢረ ሃይማኖትን ካስተማረን ጀምሮ ሁላችንም የዚች ቤተ ክርስቲያን ልጆች በእግዚአብሔር ልጅ በኢየሱስ ክርስቶስ አምነን እስካሁን አለን። ውእቱ ዘበአማን እግዚአብሔር እሱም በእውነት እግዚአብሔር ነው ብሎ ያስተማረን ትምህርት ያስጨበጠን ሃይማኖት ምስጢረ ሃይማኖት ንስጥሮስን የገሰጸ ምላሱ እስኪወጣ ድረስ የገሰጸ አርዮስን አንጀቱ ተዘርግፎ እስኪወድቅ ያስደነገጠ ለእኛ መድን የሆነ ረቂቅ መሳሪያ ታላቅ ኃይል ያለው ትምህርት አስተምሮናል። ይህ ትምህርት ይህ ምስጢረ ሃይማኖት የተገኘው ሐዋርያው ወንጌላዊው ቃል ሥጋ ሆነ ብሎ ተዋህዶን የተዋህዶ መድብል ከሆነው ከዮሐንስ ስለሆነ ሁባቲሁ ዛራየከ ወንጌለ ጸጋሁ ዛወፈየከ ዮሐንስ መኑ ከማከ አስተምህር ለነ ሰአልናከ እያል እንማጸንበታለን፣ እንኮራበታለን። አዎ ይህ ትምህርትና ምስጢረ ሃይማኖት ለሶስት ሺህ ዘመናት በቤተ ክርስቲያናችን ሲተረጎም ኖረዋል። ይህ ምስጢረ ሃይማኖት ሲተረጎምባት የኖረች ቤተ ክርስቲያናችንም ከዚህ የተነሳ በአምስት አንቀጾች የሚነገር ቅጽል ተሰጥቷታል።
ኢትዮጵያዊት አሁን አሁን ቀርቷል ነው ምን እንደሆነ አላውቅም ኢትዮጵያዊት ጥንታዊት ሆራያዊት መሲሐዊት የሚሉናቸው እነዚህ ቅጽሎች ይሄ ደግሞ ታሪክ አልባ ትርጓሜ ወይም ትርጉም የለሽ ባዶ ቃል አይደለም ምክንያት አለው በዚህ ይሄ ቅጽል የተሰጠበት ለኢትዮጵያ ቤተክርስቲያን ኢትዮጵያዊት ስንል ሌሎች ቢበደሉ ይግባይ ሰሚ ሌላ አላቸው የኢትዮጵያ ቤተክርስቲያን ብትበደል ለኢትዮጵያ ባለስልጣኖች ነው አቤቱታ የምታቀርበው ሰሚ ካጣች ይግባይ ለክርስቶስ ነው የምትለው ሌላ ይግባይ ሰሚ የላትም ይግባይ ሰሚዋ ደግሞ ጠብቋት ኖሯል እዚህ አድርሷታል ወደፊትም ትዘልቃለች ስለዚህ ኢትዮጵያዊት ትባላለች ጥንታዊት ስንል ጥንትና ፍጻሜ የሌለው ሰው የሆነው የዘመናት ባለቤት ኢየሱስ ክርስቶስ ሰው የሆነበትን ምስጢር አከናውኖ የሚያርግበት ሰዓት ሲደርስ ሲቃረብ ያስተማረው ትምህርት አለ ዮሐንስ 17 ቁጥር 3 ላይ ስንመለከት ወዛቲ ኢትዮ ዘላለም ከናይምሩ ከለከላ አዱ ዘባማን አምላከ ጽድቅ ባህቲከ ወለዘፈነው ኮ ኢየሱስ ክርስቶስ ወልድከ ይላል ንባቡ ይህ ማለት ብቻህን እውነተኛ የባህሪ አምላክ አንተን አብን ወላዲ ብለው ቢያምኑ ውረድ ተወለድ ሙት ተሰቀል ብለህ የላከው ልጅህ ኢየሱስ ክርስቶስ እኔንም ተወላዲ ብለው ቢያምኑ የዘላለም ሕይወት ድህነት ያለባት እውነተኛይቱ ሃይማኖት ይህች ናት ማለት ነው። ይህችን ሃይማኖት ጥንትና ፍጻሜ ከሌለው አምላክ የተማረች ሶስት ሺህ ዘመናትን የተረጎመች ቤተ ክርስቲያን ስለሆነች ጥንታዊት ተብላለች። ሐዋርያዊት ስንል ከላይ እንደተጠቀሰው ውእቱ ዘበአማን እግዚአብሔር ኢየሱስ ክርስቶስን ነው። ውእቱ ዘበአማን ሌላ ሌላ ትርጉም ሰጥተውታል። የማዳን ሥራውን በመስቀል ላይ ከፈጸመ በኋላ በድፍረት እንደገና ይወርቃል ይነሳል ይሰግዳል ይጸልያል ያማልዳል ሲያማልድ ይኖራል በአማላጅነቱም ይዘገንናል ምን እናድርግ እንናገረው በአማላጅነቱም ከአብ ከመንፈስ ቅዱስ ያንሳል ብለው የሚናገሩ ደፋሮች መናፍቃን አሉ በዘመናችን ይሄንን ተዋግዛለች ቤተክርስቲያናችን የሐዋርያው ትምህርት ምርኩዟ ነው እንደ ሰይፍ ታጥቀዋለች ይሄ ራሱ ውእቱ ዘበአማን እግዚአብሔር ያለው ቃል ሁሉንም የሚመታ ነው መናፍቃንን ወዲያ ወዲህ አያሰኝም ትልቅ ትምህርት ነው ሁልጊዜ ይሄንን ስጠቅስ ደስ ይለኛል እኔ በበኩሌ አዎ ውእቱ ዘበአማን እግዚአብሔር በእውነት እግዚአብሔር ነው ኢየሱስ ክርስቶስ አባቶቻችን እነ ቶማስ ዘመርአስ በቅርጫ እየተጫኑ ሄደው ያወገዙት አርዮስ ከዚህ ሌላ አልተናገረም ምንድነው ያለው ወልድ ፍጡር ነው ያለው ኢየሱስ ክርስቶስ በፍጡር ደረጃ አድርጎ
እስከ ዓለም ፍጻሜ ሁሉ ጊዜ ይወድቃል ይነሳል አማላጃችን እሱ ብቻ ነው ማለት ፍጡር ነህ ማለት ነው ወንጌላዊ ሐዋርያዊት ያሰኛት ይሄ ነው የሐዋርያውን ቃል ይዛ መናፍቃን ትመታለች ድል ትነሳለች ፈታና ጊዜ ሳሰጥ ተከራክራ ትረታለች በዚህ ቃል መሲሐዊት ስንል የጋዛን ስርጥ ያስታውሰናል ሐዋርያው ፊልጶስ በዚያ ሲተላለፍ ለኢትዮጵያ የሰበከው ስብከት ግብረ ሐዋርያ 8 26 ላይ እንደሰፈረው በእግዚአብሔር ልጅ በኢየሱስ ክርስቶስ አምኖ የተጠመቀ ይድናል ባለ ጊዜ በእግዚአብሔር ልጅ በኢየሱስ ክርስቶስ አምኖ የተጠመቀ የሚድን ከሆነ እነሆ ውሃ ከዚህ አለ እንዳልጠመቅ ማን ይከለክለኛል ብላ ሳትል ሳታድር ሳትጠራጠር ጥምቀትን ተቀበላለች ያው ከ120 ሰብ ቤተሰብ ቀጥሎ ከዓለም በፊት በ34 ዓመተ ምህረት ስለዚህ መሲሐው ይተብላለች እቺ ቤተክርስቲያን አቤት እዚች ቤተክርስቲያን አባል ቢሆን እንዴት ያፈራል እንዴት ያስደስታል ጠላትን ያስቀናል ክፉዎቹ ለክፋት ይመቀኙታል ለክፋት ተመቅኝቷታል ለማጥፋት ሌላው ደግሞ ወደዚያች ለመግባት ይጥራል ብዙዎቹ ይጥራሉ አባላቷ የበዙት ያለ ምክንያት አይደለም ታሪኳ ራሱ ይስባል ደስ ያሰኛል ቀናተኛው ክፉ ዓለም ቀንቶባት አይኑ ደፍርሷል ፊቱን አጥቁሮብናል የበቀል ሰይፉን መዞብናል አዎ በእኛ ብቻ አይደለም ሁልጊዜ ነው ዲዮቅል ጤያኖስ በአርባ ዘመን ከዚያማ አያይዘው እነ ቅዱስ ጳውሎስ የነበሩበት ጊዜ ኔሮን ቄሳር ራሱ ከተማውን አቃጥሎ ክርስቲያኖች ናቸው ያቃጠሉት ብሎ ክርስቲያን ነኝ የሚለውን ሁሉ ያስ ከተራቡ አንበሶች ጋር አታግለው ከነደደ እሳት ጨምረው በተሳለ ሰይፍ ምታው ብሎ ነው ያወጀበት አሁንም ሌላ አይደለም እኮ ይሄው አጃል ተለወጠም ታዲያ ግዴ የዚያ ጸፋ የክብር ክብር ስለሆነ ክርስቲያኖች በደስታ ነው የሚቀበሉት ግብጻውያን ካለ ነገራቸው በግፍ ከወገናቸው ሲገደል ወደ መቃብር ይዘው ሲሄዱ ነጫጭ ልብስ ለብሰው ነው ከወገናችን ሰማይ ተገኘ ብለው አዎ የሚያሸብር የሚያስደነግጥ አይደለም ለዘላለም ክብር የሚያበቃ መከራ ስለሆነ ደግሞ ጌታችን በመጀመሪያ መመሪያ ሰጥቶናል እኮ እንደነ ያለው ጽኑስ ማአነም ወይ ክወል ዓለም እኔ ዓለምን ድል ነስቼዋለሁና እናንተም ጠንክራችሁ ዓለምን ድል ነሱ ያለ እኛ ከባህረ አምላክ እኩል ኃይል የለንም ደካሞች ነን ድል የምንነሳበትን ምስጢር ግን ገልጾልናል በምንድን ነው ድል የምንነሳው? ብዙ አብነቶች አሉ አባቶቻችን የጸሎት ገበሬዎች እና እስቀያስ ጠላቶቻቸውን ድል የነሱበት መሳሪያ ምን እንደሆነ እናውቃለን ትልቁ መሳሪያችን ኃይላችን ጉልበታችን እኛ በሚረዳን ፈጥሮ በሚደርስልን በሚያድነን በእርሱ በአምላካችን ፊት ቆመን ሁላችን ልባችንን ሰብረን
عندنا نتاشن لازم تنوت هذه سنك فاف ليلا مكنا سان فتت بس في ومن يتسكر لنا بسانا بس يسعد يتسكر لنا بسانا ذو تقعد يقدم بدلاتنا التاسبب فتو لير كبن ساحل كزيو ابيتو زي ابي هرام لاكاتشن هوي يقر تحفتنا يدرق اللين اسمه تمن دمنا فتفادة لكنو يقال اسمه تمن دمنا فتفادة بجيقو تجر تشكرنا مكرا درسو بدا هون الدنيا قربه لباينا كاب اي بطب بطب ردعنا املاكنا ومدهانينا مدهاني تاتشين املاكاتشين اردان درس اللد كما يبالون احزاب ايسيه اوتو املاكهم املاكا الذي لئي لمن دي يسال لئي من رداتشو اندائلود احزاب اندائي زباب بطبن فاتنا درس اللد املاكاتشين اردان بلان مسأل ليدو ينيا حيل يردان نال يغبان ياتشيني سمال زيابهر አደንቃ ቻለሁ ልጆቼ እግዚአብሔር ምስክር ነው እኔም ወደዚህ ስመጣ አይ አባቶች ለው ወጭም ጥረታቸው ከባድ ነውና በእግዚአብሔር አምነው ነው ጥሪ ያስተላለፉት እንጂ በዚህ ሰዓት ሞት አይኑን አፍጦ ጥሱን አግጦ በየመንገዱ ቆሞ ቤት ነው የሚመጡት ምን መንገድ አግኝተው ያልፉ ነበር ከቀርሞ ሳይጎል فقرت منفس لبيت كريستيان وتبو لهاي ما نو تاتشو أريك أتشو سلم التاسبو يو تاتشون ستاتشو عنداتشو مسات قرو تسب سباتشو ومقنية تاتشو أدن كاتشو هالو زياري باركاتشو إلي سلم نانتا بيشار اللم ما سسقنا سلا راسي ما مسقنا اللو زياري አልነበርኩም አዎ ይትባረክ እግዚአብሔር ጸሎቴ ወይ ያርሃቀ ሳህሮብኔ በዚህ ትልቅ ጉባኤ አልነበርኩም እኮ ብዙ ጊዜ በዚህ ትልቅ ጉባኤ ሪፖርት የአመት ፍሬ ተግባር በሚነገርበት በዚህ ትጉሉ ጉባኤ መገኘት ክብር ነው ታላቅ ደስታን ይሰጣል መንፈሳዊ ደስታን ያላብሳል እዚህ ላይ ተገኝቼ በእናንተ ፊት ለመቆም ስላበቃኝ ይትባረክ እግዚአብሔር ብዬ አመሰግነዋለሁ አሁንም ወደፊት ቢሆን ብዙዎቹ የፈረጠመ ክንዱን አሳርፎባቸዋል እኮ በልጆቻችን ላይ ቀደም ሰምተነዋል ሰምተነዋል በፊትም ብዙዎቻችን ተጫጭ ሆናል ማንንም ያረፈ የለም አልቅሷል ሁሉ የፈረጠመ ክንዱ ሰይፉን ያሳረፈባቸው ንጹህ ደማቸውን አፍሰዋል በቤተክርስቲያን ውስጥ አራት ሬሳ ተደርድሮ አይቻለሁ እኔ ያን ጊዜ ነው አልጋ ላይ ሆኜ ያስተላለፍኩት የራሴን በራሴ በኩል ያለውን ስሜት አዎ ክፉ ስራ ተሰርቷል አሁንም ቢሆን ብዙዎቹ ታስረው የታሰሩ ናቸው ምክንያት የለው ምክንያት ፈጥሮ ነው ኦርቶዶክስ እምነት ተከታይ ነኝ የሚለው ሁሉ ጥላቻ ማያት ለምን ሞኝነት ነው የበላይ ጠባቂዋ ለዚህ ቤተክርስቲያን እኮ ድል የማይነሳ የማያንቀላፋ አምላክ ነው እኮ ኃያል አምላክ ነው እኮ እንግዲህ ልጆቻችን በእናታቸው ጡት ሃይማኖቱ ገብቷቸው ነው እንጂ ተላልፎላቸው ነው እንጂ ተምረው አይደለም የተማሩት ዘመናዊውን ትምህርት ነው ምስጢር ሃይማኖትን ገብተው በጉባኤ አልተማሩ ግን ሃይማኖቱ ተዋህዷቸዋል እስከ ሞት አድርሷቸዋል ለቤተ ክርስቲያናቸው ቀንተዋል
بطوت كبتوا أشوال بارباكن يقول ربو تقول باك الله لا دلم يسوس كريستوس توحد أشوال أهونم كزي كسقاوي تمرت غارا مستر هيمانوتن عند الناس تناشوا ياسفل لقى بق الله الجزي بقرب الجزي يزوتا أيمروا أشوا برود أيمروا أشون يمنع صفا لبقو سرا يمنع النقاء تمرت يسدد كن يغاران دي تبابرو إنهم كنسو غاران دي تبابر ياسفل لقى اندي كونا هيمانو تاچل ليس أنا عند نتاچل ليت أنكر مرالاچل لدابر يجلا إنها إثيوبيان كتن تجمعوا الملتا وقو عندنا بتسفع وراثي النتاجد رقدنو لما أولاد لما أقول أمس عدلم يه يروساليم تسفع وراش إثيوبيانات أنا في الباطن بتسفع وراثي النتاجد هنا تنيا تنت بنبرو سلطانيا جننا تايتو بمايت تقبو كرساجد سوستنيا بس مو هاي مانو تاچن عراتنيا من جزيم تنكرو بمنور عندنا تاچن عمستنيا بمان من بل تدفر نت عنا تاچن نو يمن التابوت سلزي تسفى سان قرط بس الوت ودي زيافر ياملكتن سراچن اندايقوارت اني 42 عامت يدكمنبت سبكا غبائي مسنا اكل گتمو تداكم يني هاجر سبكتاون تزقطوال اونوت لمناك تزقطوال مانم اللي مرمرو يچلا بل اقماچن ساغلنا حزبم ترتبط عند درو موت وات يله 240 بر كفر سنلو عند اندوچ يالگباچو سيطيقو دي انت من معناته نو انديو لمهونو ود نبرتاچن حساب بنغبا عند درو يمشطو سمت نو 5 نا 400 ادلم لاغزابير عند درو يبزابتال لمن دي سلاله بلو راسو براسو نو يملالسو انيا نكركر اسكزي درسوال انيا هون يقرن ك10 عند ما اسكفل بيتشال ليلاون ترلتوتال حزباچن دمو تسفاس ان قرط بزي ونقفابت بتام قراطوش ناتشو وبوزوش ناتشو زياهر يباركاتشو ازي دا كل نغر تتاچو موتن ساتفرو منغر تاطروباچو እንዲ ተሰብስባችሁ በመገኘታችሁ እግዚአብሔር ይባርካችሁ። ደሞ እነዚህ መንታዎች መንቶች ይባሉ ነበሩ በአካባቢ መንቶቹ አባቶች በጣም ሁለቱ አንድ ላይ ተከታትለው ብቅ ሲሉ ደሞ ዛሬ ምን ሊታወጅ ይሆን ምን መጣ ይሆን ምን ችግር ተፈጠረ ይሆን ነው የምለው እዚያ ተይቼ ይሄው እና አንካሮች ናቸው ትናንትም ተነግሯል ብዙ ቅዱስ አባታችን በመካከላቸው አሉ። ስራውን በጥንካሬ ያለ ፍርሃት በሚከፋ ድርሻቸው እየተወጡ ናቸው። እኛም ተጎናቸው ንቁ እንደዚህ ከሆነ ምንም እነዚህ ነው አጥቶን የሚቀር ነገር የለም። አክሶን የሚጠር የለም ደረዳታችን አለኝታችን እግዚአብሔር ነው እኛ የእግዚአብሔር ልጆች ነን ልጅን የሚያሳባት የለም አባታችን እግዚአብሔር አቡነ ዘበሰማያት አይደለም እንዴ በነደው አው ወይፉን ፈቃድከ ነው በምን ሰራው ስራ ሁሉ ፈቃድ ይሁን ካልነው እሱ ከዳተኛ አምላክ አይደለም ይረዳናል እንበርታ እግዚአብሔር ፍጻሜ ያሳምርልን ላይ ዲየት አው እንዴት ነው
Thank you.